ወይዘሮ እስከዳ ምን ነበር? ስለ ስራ ስራ ለማ መካኒክ ነኝ። እና ለራስሽ ነው ስራ ኦፈር ያረክሻለሽ? እኛ እኮ ባጃጅ አንጠቀም። የመሪቱ ጉዳይ ማለቀ ማለት ነበር እኮ ታው እንቆጣዋሲ ዛሬ ስራ ትጀምራለች። የት? 7:24 ሰዓት እንድትከታተላት እፈልጋለሁ። የምን ስራ? ስራ ነው አጋሼ። እናንተ እንዴ እፍልትሩ ነው እኔ ለፈለፍኩት? ያባትሽ መሞት ከንክን ነው እንጂ። አረ አጋሼ አይዞት፣ ሀሳብ አይግባዎት። እኔና እርሶ ያወራ ነው በእኔና በእርሶ መሀል ለሚቀረው ዳጌ። ይሄ እኮ ያንተ ጉዳይ አይደለም። እሷ በራሷ ጊዜ ነው ራሷን ችግር ውስጥ የከተተች። ኪታንያ ወይ ወርበን እንግዲህ ወዲያ ሰው የትሸኘኝ እንደሆነ ሸኘኝ። አሁን አይደለም እንደ የመጣኸው፣ የት ትሄዳለህ? አልተፈለግኩማ። ሳልፈለግ ነው የመጣሁት። ሜዳ ተጣልኩ እኮ። ቤቱ ሞልቶ ከተረፈው መኪና አንዷን የሚልክልኝ አጥቼ ከዚያ እስከዚህ ድረስ በእግሬ ስቋጥን መጣሁ። ትንሹ ክቢያ ላይ ስለነበር ነው። ያው እሱ እኔን ሲጠብቅ እኔ ደግሞ እሱን ስጠብቅ ነው አለመግባባት ተፈጥሮ ነው። ይቅርታ አባባ። ማረግ እጅጉ ኳትኜ እንደመጣው ኳትኜ እንዲሄድ ከፈረድክብኝ ይሁና እንግዲህ ምን ይደረግ።